ሊስታቸው ሁሉ እጃችን ላይ ወረደ 11 እንፋሰ ክላፍቶክ ፍለከተማ ወደዚህ ደሃና ማርያም አካባቢ ሰማቸው አለ ስልካቸው አለ ምን አለ አስፈላጊ ሆነ ለእናንተ ሰጥተን የደውላችሁ መረጋገጥ ይችላል 00 በሚባል መታወቂያ ሁሉም ነው ያውም ስራጥ ተብሎ ተሰልፎ በቀን ከ2000 ሰው ከ3000 ሰው በላይ ነው በየቀኑ የሚወስድ ይባላል በሁለት እና በሶስት ወር ውስጥ እንግዲህ የተወሰደው መታወቂያም ብዛት ማየት ይችላል እሱ ብቻ ሳይሆን እንደዚህ ደግሞ መታወቂያ የሚወጣ ከሆነ ማተሙንም ማስቀረጸው እዛው ዝም ብሎ ቤት ውስጥ ቁጭ ብሎ እየተመታ በጆንያ እየተሸከመ በአራቱ ማጣጫ ሊወጣ ይችላል ሰው ሊታደል ይችላል እድዶት የሆነና በጣም አሳፋሪ ስራ እየተሰራ እንደነበረ የታዘበው ነው ሄደን እኛ ራሳችን የታዘበው እኔ እዚህ ላይ ትንሽ ቀደም እስኪ ጨረፍ አድርጎ የተነሳው በዚህ ያቺ አዲስ አበባ ጉዳይ ሲነሳ ጋምቤላውም ይተባበረናል ሱማሌውም ይተባበረናል የሚለው እንትን በጣም ትክክለኛ አገላለጽ ነው እኛ አዲስ አበባ ላይ ስብሰባ አድርገን የአዲስ አበባ ነዋሪ ብቻ ጥያቄ ለመፍታት የአዲስ አበባ ነዋሪ ብቻ ነው ተከለ የአዲስ አበባ ወዳጆችን እናጥፋቸዋለን ወደዛ እንሄዳለን ክልል ላይ እንሄዳለን አዲስ አበባ ውስጥ መታቆት 23 ወንበር ነው በ23 ወንበር የአዲስ አበባን ጥያቄ ይሄንን የህገ መንግስትን ይሄ ህገ መንግስታዊ የሆነ አንቀጽ እንኳን ለማስወጣት በ23 ወንበር ይሄንን እንት ማድረግ አይቻልም ይሄ ስለዚህ አገር አቀፍ ምርጫ ያስፈልገናል ማለት ነው ተወዳድሮ የአዲስ አበባን ጥያቄ ሊፈታለት የሚችል ድርጅት ያስፈልጋል ማለት ነው ስለዚህ ለዛ ደግሞ ክልል ሄደን ደግሞ ያ ድርጅት እንዲመረጥና ድምጽ እንዲሰጠው የአዲስ አበባን ጥቅም የሚያስጠብቅ ድርጅት ካገኘ ካየ ፕሮግራሙን አይተን ፈትሸን ከአዲስ አበባ ህዝብ ፍላጎት ጋር አብሮ የሚሄድ ከሆነ ድምጽ እንዲሰጡት ሁሉ ሄደን ልንቀሳቀስ እንችላለን ስለዚህ ወዳጆች ያስፈልገናል ማለት ነው። ሱማሌ እንሄዳለን፣ ጋምቤላ እንሄዳለን፣ ጅማ እንሄዳለን። የሚቀርን ነገር የለም። ስለዚህ በአራቱም የኢትዮጵያ መውጫ ላይ የምንንቀሳቀሰው ስትራቴጂ ጥቅማቸው አዲስ አበባ ስለሆነ ነው። የትግራይ ወንድሞቻችን አጠገባቸው ጋር ካለው ጎረቤት ሀገር ከሚገበያዩ መርካቶ ላይ ቢገበያዩ ይቀርባቸዋል። በአዋሳ በኩል ያሉት ወንድሞቻችን መርካቶ መጥተው ተገበያይተው የሚሄዱበት አዲስ አበባ ላይ ነው። ከሞያሌ መጥተው አዲስ አበባ ላይ ነው ተገበያይተው የሚመጡት። ከጅማ የሚመጡት አርሶ አደሮች አዲስ አበባ ላይ ተገበያይተው መርካቶ ተገበያይተው እህል ጭኖ ደግሞ ተመልሶ የሚሄዱበት እቃ ጭኖ ደግሞ ተመልሶ የሚሄዱበት አጋጣሚ ነው። ስለዚህ አዲስ አበባ የሁሉም ስትራቴጂ ነው። ስለዚህ የአዲስ አበባን ጥቅም የሚጠብቅ የትኛውም ድርጅት የኛ ጎዳችን ማለት ነው። ያ ድርጅት እንዲመረጥ እንቀሳቀሳለን እናስመርጣለን። በዚህ ነው የምንቃኘው ማለት ነው። ግፍ ካበዛህ ህሊና ይሞታል። እና ቲፒኤልኤፍም ወይም ወያኔ ግፍ አብዝቶ ህሊናው ሞቶ ከኢትዮጵያ ምድር ላይ ከኢትዮጵያ ህዝብ ጫንቃ ላይ ከተወረወረ ይሄው አንድ አመት ሆኖታል። ህገ መንግስት የሚለውንም እኛ ላይ ጭኖ ህግ አራዊት ሲባል ነበር። ብዙ ነገር ሰምታችኋል፣ ብዙ ነገር አይታችኋል። ኢቭን ይሄ ህገ መንግስት በዚህ በጠቅላይ ሚኒስትር ዶክተር አብይ አህመድ ጊዜ እየተፈተሸ ነው። ይሄ ፓርላማ ህጋዊ ስላልሆነ አሁን በተቻለ መጠን ለምርጫው የሚያስማማንን ነገር አሻሽለን ከዛ በኋላ በኢትዮጵያ ህዝብ በእውነተኛ ቃል ህዝብ ሲመርጥ ፓርላማውን ሙሉ በሙሉ ተነጋግሮ የሚያደርገውን ያደርጋል ብለው ኦልሞስት ቃል በቃል ነው እየተናገርኩ ያለው። ስለዚህ አሁን በእውነት ስለ ህገ መንግስት ኢትዮጵያ እኮ 27 አመት አይደለም የኖረችው። ቲፒኤልኤፍ አምጥቶ በዚህ ህገ መንግስት ውስጥ ምን ያልጫነብን ነገር አለ? ለማንኛውም በሱ ውስጥ የህግ ባለሙያዎች አሉ፣ የህገ መንግስት ባለሙያዎች አሉ። ብዙ ትንታኔ እነሱ ሊሰጡ ይችላሉ። አመሰግናለሁ። እኔ እዚህ ላይ ግልጽ መሆን ያለበት ብዬ አስባለሁ። በየትኛውም መስፈርት የስልጣን ጥያቄ የፖለቲካ ስልጣን ቢሆን ወደ ምርጫ ቦርድ ለመመዝገብ እንሄዳለን እንጂ ወደ ባልደራስ መሄድ አይጠበቅብን። ፒቲሽን አሰባስበን ከዛ በኋላ የምስረታ ጉባኤ ጠርተን ምርጫ ቦርድ ላይሰንሱን የምንቀበለው እንጂ ህዝቡ ጋር ሄደን ግን ጥያቄ ቆጥረን አንቀበልም። ስለዚህ የስልጣን ጥያቄ አይደለም የጠየቅነው፣ የመብት ጥያቄ ነው። ይህንን አለባብሰው ለመሄድ ስለሚፈልጉ ብቻ የስልጣን ስብስብ አስመስሎ የውሸት ዲስኩር የሚሰጡትን ሰዎች በተለይ እናንተ የሚዲያ ሰዎች በደንብ ሊከረክሟቸው ይገባል። ምክንያቱም ሰውን ውዥንብር ውስጥ ባይከቱት ነው። እኛ ጋር የስልጣን ዓላማ የለን፣ የመብት ጥያቄ ግን አለ።
ይሄ የመብት ጥያቄ ደግሞ ፍጹም ሰላማዊ ሆኖ መንገድ የሚጠየቅ ይሄንን የመብት ጥያቄ በተለይ አዲስ አበባ ነው የመብት ጥያቄ የሚመለስለት ማንኛውም አካል ለውድድር ሲቀር እኛ ድምጽ እንዲሰጠው ህዝቡን እንቀሰቀሳለን እንዲበርጠው ህዝቡን እንቀሰቀሳለን እኛ ግን አንወዳደር የከተማውን ህዝብ ጥቅም የሚያከብር ካንተ ጥቅም ላይ እኔ ሌላ ጥቅም ይገባኛል የሚለውን ሳይሆን ጥቅሙ እኩል በፍትሃዊነት አገለግላለሁ የሚል ካለ እኛ ታከለን በዚህ ደረጃ ከወረደን ሊመርጠው ይችላል የከተማው ህዝብ ከብሔሩ ጋር ከማህበረሰብ እየተለየ መልክ ይዘው እከሌን ስለምጠሉ ነው እከሌን ስለምጠሉ ነው የሚባለው የውሸት እንግዲህ በፍጹም በፍጹም እኛ ራሳችን እስክንድር ብሎ ነው እኛም ራሳችን ኦሮሞዎች ነን እኛ ራሳችን ኢትዮጵያ ውስጥ ያለው ማህበረሰብ በሙሉ የኛው አካል ነው ደማችን ነው አጥንታችን እዚህ ላይ መቁጠር አያስፈልግም እየጠየቅነው የስልጣን ጥያቄ አይደለም ባልደራስ ስብሰባ ላይ በሺዎች የተቆጠረው ህዝብ የጠየቀው የመብት ጥያቄ ነው የመብት ጥያቄ ደግሞ እኔ የተለየው ጥቅም ይገባኛል ሳይሆን እኩል ፍትሃዊ ተጠቃሚ መሆን አለብኝ ነው ስለዚህ በዛ ቢቃኝ የተሻለ ነው የሚል እምነት አለኝ የኛ ስብስብ ራሱ እንደው ፍትሃዊነቱን ለማየት ኦዴፓ በቅርብ ጊዜ መግለጫ የሰጠውን ራሱ ማየት እኮ ቀላል እኮ የቱ ነው የሚያስደነግጠው የባልደራስ ባላደራ ነው የሚያስደነግጠው ወይንስ ኦዴፓ በአዲስ አበባ ጉዳይ ላይ የኦሮሞ ባለቤትነት ለማረጋገጥ በጥብቅ እየሰራው ነው ብሎ በጣም የሚያስፈራ መግለጫ የሰጠ የቱ ነው ይሄ እኮ ቢያንስ የከተማውን ህዝብ አንቀተል ከሚመጣበት ጥፋትም ልንከላከለው እንችላለን በሰላማዊ ትግል እና በዛ ቢቃኝ ጥሩ ነው ድርጅቱ ነው የራሱን መስመር እየሳተ ያለው እንጂ ይሄ የባልደራስ ስብስብ አይደለም የባልደራስ ስብስብ በጣም ፍጹም ቅንነት ተሞላበት እውነትን ይዞ በጽናት ላይ ተመስርቶ ከምንም በላይ ደግሞ ቀደም እስኪም እንደገለጸው ህዝባዊነትን አንግቡ ህዝባዊነት ነው መሰረታችን መሰረታችን ህዝቡ ሌላ መሰረት ሐሳብ አለ መሰረታችን ግን ህዝቡ የሚያስፈጽመው ህዝቡ የሚመርጠው ህዝቡ ነው መጨረሻ ላይ ጨዋታውን የሚወስነው ህዝቡ ነው ስለዚህ እኛን ከህዝቡ ለመነጠል የሚደረግ እንቅስቃሴ በፍጹም እንደማይሰራና ተሸናፊ መስመር ውስጥም እንደሚከታቸው እናንተም ልታስገነዝባችሁ ይገባል ብዬ አስባለሁ በኔ በኩል አለ ይሄ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን